ጥሬ ብለህኝ ነበር። ከዛ አንጻር ይመስለኛል ድምጻቸው ይወፍራል ይጎረንናል እና ለማለት እኔ እንኳን ችግር የለብኝም እንደዛ ኩንፋን ካለ ያዘኝ መስለቀል ችግር የለም በማንኛውም ሰዓት ድምጽህን ማሰማ እስቲ አሰማልን አንድ አንድ ነገር አድማጮች የኔ ዓለም የኔ አመላንድ ነው የኔ ዓለም ካንዲያ ላመደኛ የኔ ዓለም መንደ የታሉ ድማይ የኔ ዓለም ጤና ይነሳኛል አንቺ ጋር ይከመት የልቤ ትርታ አስጨነቀኝ እዚህ እንደገሞ የመጣ በጣም ደስ ይላል በጣም ደስ ይላል ስለዚህ ችግር እንደሌለብህ ነው በጥዋት ያሳየን እቺ መለያየት ግን ተፈራታል መለያየት እንደዚህ ከዘፈንኩኝ አሪፍ ነው ስትበላ ደግሞ እንዲልፍ እንደምት መለያየት አልወድም አልከና መለያየትን አንለያየም ትላለህ መለያየት ተፈራለህ ማለት በጣም አንለያየም አንለያይም ከመለያየትም ከመፍራት ጋር የሚያገናኘዋል ብዬ አላስብም ምክንያቱም አንለያይም ለምሳሌ ለቤተሰብ ልመርጣው ትችላለ ለሀገር ልታረገው ትችላለ ለእህት ለወንድም ያው ዞሮ ዞሮ መለያየት አንለያይም ማለት አንለያይም መለያየት ግን አሁን ለምሳሌ ይሄ አሁን የዘፈንኩል ዘፈን ማለት ነው ዋናው እንትኑ ስለመለያየት ነው እኔ አሁን ከ ሞት ይሻል ይመስለኛል ከመለያየት ይባላል አዎ እኔ በግሌ መለያየት በጣም ነው ምፈራ ጣፋይ ሰዎችን ስቀርብ መጀመሪያ በጣም አስቤበት ነው የሚቀርበው እና ገጥሞኝም ስለነበር ማለት ነው ቀደም ሲልም በድምጻይ እየው መኮንን ዙሪያም ስታወራኝ መለያየቱ ነው አይደለ በጣም እንደዚህ ያረገ ቅድም ያላወራ ነው ነገር ጣሊያን ሀገር ሆነህ ነው የሰማኸው ዜናውን የዮብን ሞት ስትሰማ የነበረበትን ቦታ ስታጫውተኝ በጣም የሚገርም ቦታ ላይ ሆነህ ነው እዛው ቦታ ላይ ያለቀሰው በጣም ብዙ ሰው የነበረበት አካባቢ ነበር ገበያ ምናምን ነገር ነው ሞል የሚሉት አካባቢ አንድ ሞል አዎ አንድ ሞል ነገር ነው እና እዛ ውስጥ ገብቼ ነበር ስልክ የተደወለልኝ ናሾክ አረኩኝ ደነገጥኩኝ በጣም እና አለቀስኩኝ ሳለቀስ እዛ ሞል ውስጥ ማለት ነው ብዙ ሰው አይ ኦኬ ምናምን አሉ እየመጡ ማለት ነው ብቻ ነው እና የሆነ ጤነኛ የሚያለውን ከአይነት ነገር ሊሰማቸው ይችላል የተለያዩ ሰዎች የደረሰበት ነገር ስለማያውቁት ማለት ነው እና እጅግ በጣም ነበር ያዘንኩት ማንም ላይ ድረስ እንላለን መለያየት የሚባለው ጉዳይ በተለይ በሞት ሲሆን ደግሞ አስደንጋጭ ነውና ቀደም ሲል አንድ ጥያቄ አነሳ ጥያቄ ቁጥር 6ን መዘስክና ከኢትዮጵያውያን እንደው ምንኮራበት ባህል አለን የዛን ያክል ደግሞ ማንፈልገው መናፈርበትም ነገር አለ አንተ የትኛውን የኢትዮጵያውያንን ልማድ ባህል ወይም ወግ ትወዳለህ ትኮራበታለህ የትኛው ሆነስ ደግሞ ልማድ ወግ ታፍርበታለሁ ወይም ባይሆን የምትለው የትኛው ነው የሚለው ላይ ነው እያወራን የነበረው ለዚህ ጥያቄ መልስ ልትሰጥ ተቀጣጥረን ሙዚቃ ጋብዘን መጣን አሁን መልሱን እስቲ ያጭፍ ኢትዮጵያ ውስጥ ብዙ ደስ የሚሉ ነገሮች አሉ እንደውም ደስ ከማይሉት ይልቅ ደስ የሚሉት ይበዛሉ ይህንን ስሜትም አቀው ሌላ ሀገር ሲሄድ ነው ውጪ ሆኜ ስለ ኢትዮጵያዊነት ይሳሰብ በጣም ብዙ የሚያኮሩም ባህሎች አሉ የተለያዩ ደሳስ የሚሉ የታሪክ ባለቤቶች ነንና የብዙ ቅርስ ባለቤቶችም ጭምር ነን እጅግ በጣም በኢትዮጵያዊነቴ ኮራለሁኝ እንግዲህ ደስ የሚሉኝ ነገሮች አንዱን ካንዱ ተቀሽበም አንዱን ብዬ ልጨርስ አልችልም ብዙ ነገር ብዙ ናቸው ብዙ ናቸው ብዙ ታሪካዊ የሆኑ ቅርሶች አሉን ብዙ ደሳስ የሚሉ ባህሎች ሌላ ዓለም ላይ ማታቃቸው የኛ ብቻ የሆኑ ደስ የሚሉ ነገሮች አሉ ደስ የሚለውን ደስ ይላሉ ብዬ ባልፍ ደስ ይለኛል እሺ ብዙ ስለሆነ ደስ ስለሚላው ደስ የማይል ከተኛ ደስ የማይል ብዬ የማስበው ትንሽ ግልጽነት የለም የማድነቅ ባህል የለንም ለምሳሌ አንድ በጣም የሚታወቅ ሰው የቱንም ያህል ምንም አይነት ችግር ባለቤት ቢሆን
ሌሎች ፐርሰናሊቲው ላይ ሌላ ችግር ቢኖርበትም ግን ላበረከተው አስተዋጽኦ ወይም በህይወት ዘመኑ ላደረገው ነገር ግን ትልቅ ክብርና የትልቅ ሽልማት ባለቤት ይሆናሉ። በሌላው ዓለም ያሉ ጥበበኞች፣ አርቲስቶች እኛ ሀገር ላይ ትንሽ ሰው ከሞተ በኋላ ነው የሚባለው። የሆነ ሱቁ እንዲሰራ እንዲ በህይወት እያለ አንድ ሐውልት አንድ የሆነ ነገር አይደረግለትም። ብዙዎችን መጥቀስ ይቻላል፣ አንተም ታውቀዋለህ። እና ይሄ ልማድ ይሄ ባህል ቢቀየርላሉኝ ያሉትን ብንመሰጋገን በቁም እያለን በህይወት ያሉትን አርቲስቶች ለሀገራቸው ትልቅ አስተዋጽኦ ጦር ሜዳ ድረስ ሄደው ዋጋ የከፈሉትን ብናመሰግናቸው ከሞቱ በኋላ ምን ዋጋ አለው? ከሞቱ በኋላ እኮ ትንሽ እንደውም ያስወቀሳልንም ጭምር። ይሄ ባይሆን ደስ ይለኛል። በነገራችን ላይ ይሄ ፕሮግራም የተዘጋጀው በዚሁ ምክንያት ነው። አንተም በህይወት ውስጥ ያሉ እንደዚህ አሁን ቅድም እንዳጫወትከን አይነት ቅን ሰዎችን እንድታመሰግን፣ ሌሎችም ሰዎች እንዲሁ የመመሰጋገንም ባህላችን እንዲዳብር ነው። የሆነ ቅን ነገር ታደርጋለህ፣ ከዛ በኋላ ማንም ፊት አይሰጥህም ወይም የሚያመሰግንህም የለም። እያደረግክ ላለው ነገር ሳትመሰገን ስትቀር የምታደርገውን ቅንነትን እየሸረሸርክ ትመጣል። ስለዚህ ያልከው ነገር ትልቅ ነገር ነው። የእኛም ዓላማ ይሄ ነው። መመሰጋገንን እንልመድ፣ ማድነቅን እንልመድ። ነጮቹ እንግዲህ ታንክስ ጊቪንግ የሚሉት የማመስገኛ ቀን አላቸው እና ይሄ ቀን እንደውም ብዙዎችን እንድታስታውስ ያደርጋል። እና እኛ እንግዲህ በየሳምንቱ እንመሰጋገን እያልን ነው። መስመር ላይም አድማጭ አሉ እንደው የሚመሰጋገኑ እየተባልኩ ነው። እና በዚሁ አጋጣሚ እንደው ካነሳው አይቀር አንድ አድማጭ እናስገባና እስቲ የሚባባሉትን እንስማ። አሎ አሎ አሎ፣ ጤና ይስጥልኝ። ዘኔ ነው አብሮ ይስጥልኝ። እንደምን አለ? ቅድም ተገናኝተን ነበር አይደለም? አዎ። እስቲ አስታውሰን ስምን? የዶክተር መንሱርን ጉዳይ ነው አይደል? የዶክተር መንሱርን ጉዳይ ነው። ዶክተር መንሱር መስመኝ ሁለት ጊዜ ታምሜ ሁለት ጊዜም ቢሆን አሽሮኛልኝ በሱ ስበብ በሱ ወይ ምክንያት። እሺ ዶክተር መንሱር አንዴ ዶክተር መንሱር መስመር ላይ አለ እንተዋወቅ። ሄሎ ሄሎ ዶክተር። አቤት አቤት። እንደምን አለ? ደህና ነኝ። አንቱ ልበል አንተ ልበል? አንተ ብዬ ጀመረል። እሺ እንደው ኤኮ አለው ድምጽህ፣ ለምን እንደሆነ ባላውቅም። ሬዲዮ አለ አካባቢ ላይ? ሬዲዮ የለም ግን ኮምፒውተር አለ አጠገብ። ኮምፒውተሩ ይቀመጥ፣ እሱ ምንም አይረብሸንም። እሺ መስመር ላይ አሁን እኔ የምደውለው ከዚህ ከሬዲዮ ፋና ወይም ደግሞ ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ላይ ነው። እንደ የምንመሰጋገንበት ቦታ ነው ይሄ ቦታ። ፍጹም አስፋው እባላለሁ እና ቅን ልቦች የተባለ ፕሮግራም ላይ ነው አሁን ያለኸው። በቀጥታ አድማጮች እየሰሙ ነው። አንድ አድማጭ ደውሎ እንደ ዶክተር መንሱርን ማመስገን እፈልጋለሁ ብሏል። እስቲ ተገናኙ መጀመሪያ። ሄሎ ሄሎ። አቤት አቤት። እንደምን አለ ዶክተር መንሱር? ደህና ነኝ። ማን ልበል? እኔ አቶ በያ ነኝ ከጨዋይት። እንደምን ነህ? በያን እስታዝ በያን ያልከኝ? ደህና ነው ወይ? እንደምን እንደምን አለ? በያን ገበያው ነው? በያን ገበያው አህመድ። እንደምን አለ? አልሐምዱሊላህ። እንደምን አለ? ደህና ነኝ ደህና ነኝ አልሐምዱሊላህ። ሰላም ነህ? ሰላም ነህ። በጣም ተራርቀናል። እባክህ ቁጥር ጠፍቶኝ ሳልደውልልህ ቀረሁ ብዙ ቀን። አይ ያው አሁን አገኘ። አዎ አሁን አማገኘው። ደህና ነህ? እንዴት ነህ እሳ? በጣም ደስ ይላል። የቅን ልቦች ፕሮግራም ነው። አልፎ አልፎ እንደዚሁ አዳምጠዋለሁ እና ሰዎች የሚያመሰግኑበት ነው። ምን ስላደረግኩልህ ነው ብያን? እንዴ እኔ በጣም በጣም በህይወቴ የማይረሳኝ ነገር ነው ያረክልኝ። በአንተ ስበብ በአንተ ምክንያት ሁለት ጊዜ ሁላ ከሞት አፋፍ ደርሼ የዳንኩት በአንተ ስበብ ነው እና አሁን ይሄ ቅልቦች የሚባል ፕሮግራም ሲመጣ በጣም ደስ አለኝ። ሰውየውም አነጋገሩ፣ አረፍተ ነገሩ ደስ የሚል ነገር ነው። በቃ ስራዬን እየተውኩኝ በቃ ማዳምጠውንም እየተውኩ ነው ማዳምጠው። ሰውየው በጣም ደስ አለኝ። ፕሮግራሙ በጣም የሚያስደስትና የሚያዝናና ነው። ስለዚህ ቅልቦች ሲባል ሁለት ቀን ሁላ ደውዬ ነበር። በወረፋው አስፈንጥሮ ጣለኝ። ቁሜ ቁሜ ተመለስኩኝ እና አሁን ግን አጋጠመኝ። ጥሩ ነው፣ በጣም ጥሩ ነው። እንኳን ቀና ዶክተር። እና ባለፈው ያው ያን ያህል እጢ ያወጣልኝ
በጣም በጣም ነው ሁልቀን አትረሳኝም አይረሳኝም ጉዳይ በህይወቴ ላይ አላህ እንደው እድሜን ያልግልህ ልጅን ያውጣልህ ብዬ ነው ምለው ያለ ጎንደር ካድላለች ብዬ ነው የምገምተው ያለ አይ በጣም አመሰግናለሁ እሺ ዶክተር እንግዲህ ቀድምም ሲደውልልን አቶ በያን እንደው አኪሞች ህክምና ባለሙያዎች ህመምተኞችን ማገዝ ስራቸው ነው ቃል የሚገቡበትም ጉዳይ ነው ታዲያ የሳቸው በመን ተለየ ብለ ነው ነበር ምን ቢደረግለት ነው እንደዚህ ያለም ይመስል እንግዲህ ስለዚህ ጉዳይ ቢላገር ይሻላል ሰው እንዳልከው እኔ ግዴታ ነው የተወጣሁት እብሽተኛ በአግባቡ መንከባከብ ያው ህክምና በሙያው መርዳት የግድ ነው ግን ያው ስለሆነ ይችላል አቀባበሉ በደንብም አንድ ላድርጌ ስላከምኩት ይሁን ይችላል እንደዛ ደስ ያለውና እዛ ሌላ የተለየ ነገር ያደረኩለት ነገር ፍዛ ይለኝም እንግዲህ አዎ ብዙ ጊዜ እንደዚህ ህክምና ባለሙያዎች ከህመምተኞች ጋር ያላቸው ግንኙነት በስራ ድካምም የሚመጣ ሊሆን ይችላል ሁሉንም ማለት ቢከብድም በአብዛኛው ግን ብስጭት ሊኖር ይችላል አንዳንዴ የግል ጉዳዮችም በስራ ላይ ያጋጥማሉና በዛ ምክንያት እንደው በስጨት የሚሉ የህክምና ባለሙያዎች ቢኖሩ እንደው ምን መልእክት ታስተላልፋለ በዚህ አጋጣሚ አዎ እንግዲህ ይሄ ሁሌ ከሰታል ሚለምነት የለኝም አው ከሰው ተፈጥሮ ከሰው ባህሪ ቅድም እንዳልከው ከስራ ጫናም አንዳንዴም ደሞ ከበሽተኛው አለመግባባት ሊከሰት ይችላል እንግዲህ ማስተላልፈው መልእክት ግዴታችን በሽተኛን በአግባቡ መንከባከብ ሆኖ ሆነን ለበሽተኛ አዝነን መንከባከብ ይገባልና ያው መታገስ ያስፈልጋል በሽተኛ በሽታው ይበቃዋል የሚልምለት አለኝና በዛው ላይ እንደዚህ አይነት መነጫነጭም መጨቃጨቅም መስታደም ማለስፈላጊ ነው ግን ብዙ ሰው እንደዚህ ያጠቃል የሚልምለት የለኝም አልፎ ቢከሰት እነዚህ እንዲሁም ያጋጥሙ አቂሞች ለዚሁ እግረ መንገድን ሮሮ ሆነው ለበሽተኞች ሀዘኔታ እያሳዩ ቢቀርቡ በጣም እናመሰግናለን እንግዲህ ዛሬ እንዳጋጣሚ ሆኖ የህክምና ባለሙያዎች በደንብ ተሞገሱ እዚህ ፕሮግራም ላይ የዛሬው እንግዳችን የሆነው ድምጻዊ ታምራት ደስታም አጋጣሚ እንዲሁ አንዲት ነርስን ያደረገችለትን እንክብካቤ በማሰብ አመስግኖ ነበር ስለዚህ በጣም አጋጣሚው ደስ ይላል አበሻ ቢራ ነው የዛሬው ስፖንሰራችን ነገር እንደዚህ አይነት ለሚያደርጉት ቀን ሰዎች ሸልሙልኝ ያለው የእጅ ሰዓት አለ ይሄን የእጅ ሰዓት ዶክተር ላንተ ባቶ በያን ስም እናደርሳለን ስለዚህ ሁልጊዜም እጅህ ላይ አርገው ስታዩ ያደረከው መልካምነት ያስተውሳል ለሌሎችም በጎ እንድታደርግ ያረጋል በበጎነት በመልካምነት እንድትቀጥል ያደርጋልና እንደው ይባርክ ብለናል እሱ እንዳለው ልጆችንም ይባርክ ነው እናንተም ፕሮግራሞችን አመሰግናለሁ አቶ በያኑ ስለመረጠኝ አስተዋጽኦ እንደዚህ ስለመሰገነኝ በጣም አመሰግናለሁ ከልብ እሺ ሁለታችሁንም በጣም እናመሰግናለን እግዚአብሔር ያክብርልን እሺ የተወደዳችሁ አድማጮቻችን ቅልቦች ፕሮግራማችንን ነው በመስማት ላይ የምትገኙት ታሚ እንግዲህ አንድ ሙዚቃን ጋብዛለን አሁን ከዛ በፊት ግን እንደተለመደው አንድ ጥያቄ ተመዛለ አሁንም ከላይ የምታነሳ ከሆነ ይሄው ተፈውዟል ካርታ ስንት ሆነች ጥያቄ ቁጥር 25 ጥያቄ ቁጥር 25 ይሄ ጥያቄ ዛሬም በድጋሚ ይመስለኛል ጥያቄ ቁጥር 25 ጠይቀናል ከዚህ በፊትም አይደል ማከ ባለፈው ሳምንት ማከዳን የጠየቀናት ጥያቄ ነው በዘመን ወደ ኋላ ተመለስ ብትባል የትኛውን ዘመን ማየት ተፈልጋለህ ለምን ቀላል ጥያቄ ነች ቀላል ጥያቄ ነች ጥሩ ነው በትዝታ ለሚኖር ሰው በተለይ በጣም ግን የትዝታ አስዋልኩ እሺ ወደ ኋላ ተመለሰ እንደው ማየት ቢቻል የትኛው ዘመን ላይ መገኘት የትኛውን ማየት ተፈልጋለህ በምን ምክንያት የሚለውንም ለማወቅ ስለዚህ የትኛው ዘመን ላይ አድናቆት እንዳለህም እንደ ድምጻይ ታምራት ደስታ
የትኛውን ዘመን ያደንቃል የሚለውንም ያሳየናል። ስለዚህ سنመለስ ድምጻይ ታምራት ደስታ ለዚህ ጥያቄ መልስ ይሰጥልናል። እናመሰግናለን የተወደዳችሁ አድማጮቻችን። አሁንም ደውሉልን በ0115509151 በ0115536006 በ0115536008 ላይ በመደወል ሐሳቦቻችሁን ልታካፍሉን ትችላላችሁ። በህይወታችሁ ውስጥ ቀን ያደረጉላችሁን ሰዎች ታመሰግናላችሁ። ያጋራችንን የሐበሻ ቢራን ባለ ግርማ ሞገሱን ባለ ትራሱን የእጅ ሰዓት እናደርሳለን። የደጓ ሐበሻ ሰዓትን በፌስቡክ አድራሻችንም ላይ በመግባት ቅልቦች የሬዲዮ ፕሮግራም የሚለውን ላይክ በማድረግ በተሰቁኑ ለድምጻይ ታምራት ደስታ የምታደርሱትን ምርቃት ቀጥሉ። ለአሪፉ ምርቃት ታሜ የእጅ ሰዓቱን ይሸልማል ማለት ነው። ቅልቦች የሬዲዮ መዝናኛ ዝግጅታችን ነው። በማድመጥ ላይ የምትገኙት ፍጹም አስፋው ነኝ። ዛሬም ግዳችን በመሆን አብሮን ያለው ደግሞ ድምጻይ ታምራት ደስታ ነው። ድምጻይ ታምራት ደስታ ዛሬም ግዳችን ሆኖ ፍልቅልቅ ደስ ብሎት እንዲሄድ የሚያደርጉ ምርቃቶችን እንደው የሚያለመልሙትን የሚያሳድጉትን ወደፊት እንዲበረታ ጉዞ እንዲያመር የሚያረጉ ምርቃቶችን ላኩልን ባልነው መሰረት የተለያዩ አድማጮቻችን በመደወል እንዲሁም በፌስቡክ አድራሻችንም ምርቃቶችን እያደረሱ ነው። አለርቦች ፍሬምና ህሊና እዚህ ተገኝቷል። እንግዲህ ታሜ ተዘጋጅ ለመሸለም እንግዲህ ለአሪፉ ምርቃት። ደስ ይላል በጣም የጎረፉ ነው ምርቃቶቻችን ከአድማጮቻችን ዘንድ። ዘላለም ይባላል ረጅምና ረጅም እድሜና ጤና ይስጥህ ታሜ እንወዳለን ብሏል። ዳኒ በህይወትህ ጉዞ ላይ የሚያጋጥሙህን መጥፎ ነገሮች ፈጣሪ ከፊትህ ሆኖ ይከላከልልህ እግዚአብሔር ካንተ ጋር ይሁን የሚል ምርቃት አድርሰናል። አሜን እያለ ነው በነገራችን ላይ ከማይኩ ስለራቀ አሁን ቪታሚን አይልም እንዴ እንደው ያሬድ ነው ያሬድ ታሜ ሐኪሚንሽ ብለህ ዘፍናል። በዚህ ዘፈንህ እናም ሐኪሚንሽ ስላልኩ ዘፈን ሳታውቃት አሁን ላመሰገንካት ነርስ ይሁን የዘፈንላት ባንተ ህይወት ውስጥ የሷን በጎነት ስላየን እግዚአብሔር ይስጣት አንተና ቆይታ ስራህን እንድናዳምጥ ወይም ስራህን እንድናይ አድርጋናለች። ታምዬ አሁንም ሐኪም ያሳጣህ መልእክትን ያደረሰው በጣም ደስ ይላል። ሄሎ ሃይ ከኖች እንዴት ናችሁ? ታምዬ እንደ እግር ጸዲቅ ቅርንጫፍ ይብዛ ያብብ ፍሬውን ብላ እሺ ያምን በል ብሏል ያለ ነው። አሚን ያለ ነው። ሀብተ ወልድ ነኝ ታሜ አሚን በል ሀብተ ሰፊ እድሜ ረጅም ይሁን ወደፊት ደግሞ ትልቅ ስራ ሰተ ደግሞ በዚህ ሁኔታ ውስጥ ላይ እንደምናገኝ ተስፋ እናደርጋለን ሁሌም በርታለን የሚል ከስሩ አስተያየት ነው የሰጠን። ያው እነዚህ ናቸው እንግዲህ ምርቃቶቹ ቤጋ የነበሩት። እሺ እንግዲህ አሁንም የምንገኘው ቅልቦች ሬዲዮ ፕሮግራማችን ላይ ነው። ምን ድምጽ አይሰማም? አው ፋና ቴሌቪዥን እንግዲህ ዱብ ዱብ ያለ ነው ለመጀመር። ስለዚህ ለዛ የሚሆኑ እንቅስቃሴዎች እንጻውሪ በደንብ እየተካሄዱ ስላሉ በየማሉ ድምጾች በተሰሙ አሁን ርሚለው በሞተር ተሳፍረን ይድን እንዳይመስል አለን። እሺ ቅር እንዳይላችሁ አው ስቱዲዮ ግንባታችን እየተጣጣፈ ነው በቅርቡን ጀምራለን ይያለ ነው ፋና ቴሌቪዥን። እንግዲህ ሚሙከራ ስርጭቱን ከጀመረ ቆይቷል። አሁን ደግሞ በመደበኛ ስርጭት ለመጣ ነው ጠብቁኝ ይያለ እሺ እሺ። ፍጼኔ ጋር ያሉት ደግሞ እንግዲህ አድማጮቻችንን በቅድሜ ይቅርታ ጠይቃለሁ። የመጀመሪያው ትግርኛ አላትና በሳሳት ይቅርታ እንዲያደርጉልኝ ጠይቃለሁ። እሺ ዘአይን ኤርዮ ወእዘ ኢስማኤ ወስተልብ ውስጥ አለበሰ ዘኢታሃልዩ ዘአስተዳልም እግዚአብሔር ለእነ ያፈቀርዎ ይላል። ይሄ ትግርኛ አይደለም ግዕዝ ይመስለኝ። ግዕዝ ነው የሚመስለው። እሺ እሺ እንደሚያገዙናል የሰሙ አድማጮች ምን ትርጉሙን ልኮልን አረ አብራያይዘው ትርጉሙ ትንሽ በዛ ተላለች እንዴ ነው ይያልኩ ነበር። አይን ያየውን ጆሮ የሰማውን በሰው ልቦና ያልታሰበውን እግዚአብሔር ለወዳጆቹ ያዘጋጀውን መልካም ነገር በዘመን ሁሉ ያድርግልህ። ታሜ ዘመንን በዘመን የሚተካ ላንተም በየዘመኑ ፍቅርን ሰላምን ጤናን ትግስትን አብዝቶ ይስጥ ይላል። ኡህ እንዴት ደስ እንደሚል ለኔ በሆነ አልኩኝን። እስቲ ልድገመው ትርጉሙን ልድገምላችሁ። አይን ያየውን ጆሮ የሰማውን በሰው ልቦና ያልታሰበውን እግዚአብሔር ለወዳጆቹ ያዘጋጀውን መልካም ነገር በዘመን ሁሉ ያድርግልህ። ታሜ ዘመንን በዘመን የሚተካ ላንተም በየዘመኑ ፍቅርን ሰላምን ጤናን ትግስትን
አብዝቶ ይስጥ ይሰኝ። አሜን አሜን ብለናል። እኔም በጣም ይስም በጣም የሚጣፍጥ ምርቃት ነው። አይን ያየውና ያላየው አይን ያላየው ያላየው ያየው ብለሻል። አዎ ያየው የሰማው ብለሽ ነው ጀመረ። እግዚአብሔር ወዳጆቹ ብቻ ያዘጋጀው። እሺ ቀንታል መስሎኝ ቀን ነው። አይ ስታነቡ አይን ያየውን ጆሮ የሰማውን ብላል። አይን ያላየውን በጣም ደስ ይላል ደስ ይላል። ወደ በኋላ ላይ እንግዲህ ለየትኛው እንደምትሸልም እና ያለን እንግዲህ እሱ ይመርጣል። እንግዲህ ሁለተኛው ደግሞ ምን ይለናል? ዱሩን መንገድ ባዳውን ዘመድ ያድርግልህ። አጠር ያለች ነች እንግዲህ ዱሩን መንገድ ባዳውን ዘመድ ያድርግልህ። ሶስተኛው አድማጫችን ደግሞ ምን ብሎናል? ታሜ ምርጥ ሰው ፈጣሪ እድሜና ጤና ይስጥ። ታሜ ምርጥ ሰው ፈጣሪ እድሜና ጤና ይስጥ። በመሐላችን እንደ ብረት ምሰሶ ያቆመ አንተን በቅንነት እንድትቀጥል ያድርግ ይላል። አራተኛው ላይ ስንገባ ደግሞ የፈጣሪ በረከት የሰው መውደድ የጊዜ ይሁንታ ያለ ሰው የጠፋለት ሰው የምትሆን ሰው ያድርግ ይላል የትም ጌታ። ሰው የጠፋለት ሰው የምትሆን ሰው ያድርግ። አዎ እሺ። ሰው ማለት ሰው የሚሆን ነው። ሰው የጠፋለት የሚል አባባል አቃለ። ሰው ማለት ሰው የሚሆን ነው። ሰው የጠፋለት እንግዲህ ተመሳሳይ ነው ለታም የሚደረሰው ማለት ነው። ፈጣሪ እድሜህን ያርዝምልን 1000 ዓመት ኑር 100 ዓመት ንገስ የምታስበው በሙሉ ይሳካል እሚልም አለ። እንግዲህ 1000 ዓመት ይተመኘለት። ከኢትዮቪ የደረሱ ላይ ስንገባ ደግሞ በፌስቡክ አድራሻችን አዎ በፌስቡክ አድራሻችን በደረሱ ላይ ስንገባ ኤፍሪ አረጋ እንደዚህ ይለናል። ታምዬ ነህ ለኔ የልጅነት የዘፈን አፍ መፍቻዬ እድሜ ከጤና ጋር እውቅናን ከፍቅር ጋር ያድርግልህ ያርግልህ ምቀኛ ያብዛልህ ወዳጅ ጓደኛ ይስጥህ ካለህ ጨምሮ ይላል። እንደዚህ ነው። እሺ ሄኖክ ድንቁ ደግሞ ምን ይላል? ታሜ በጣም አከብርሃለሁ በአባትህ ልብ ያኖርህ ቀና ልብ አይተሃልና ሰባዊ ልቦና ይስጥ ንጹህ ልቦች ላይ ልብህን ያዙርልህ ይላል። የመጨረሻው ላይ ስንገባ እሺ ሻምበል እንደዚህ ይለናል። ታሜ ልመርቅ ውለድ ግባ ጓዴ ውለድ ግባ ጓዴ አቤት አቤት ስንወደድ ዘመንህን ውዴ የፍቅር ዘፈንህ ያስኬዳል በዳዴ እኔ በመመርቅህ ይከብደኛል እንዴ ግን አረሳውህም በውስጤ ነህ ውዴ ይሁዳም አልሆንም እኔ ልመርቅ ደርቦ ደራርቦ ሁሉን ነገር ይስጥ እሷንም አምጥቶ ጎጆህን ያሙቀልህ አንሶላ ትራስ ጸረኗን ያቆይልህ ላንተ የሚሆነውን ፈጣሪ አድል ይላል። በጣም የሚገርመው ነገር የኛ አድማጮች የምርቃት ስነ ስርዓት ሲያካሂዱ ከግጥም ጋር የግጥማዊ ለዛ ያለው ነገር ስለና በጣም ነው ደስ የሚለው። ያ ነገር በጣም ነው የሚገርመኝ። ድምጻይም ስለሆነ ታምራት ደስታ እንደው አብሮ ቢዘፍን ብለው የሚያስቡትን ይመስለኛል እንግዲህ ግጥም ይላኩል። ስለዚህ መልካሙን ሁሉ እንመኛለን። ለማንኛውም ቀደም ሲል ያነሳነው ጥያቄ አለ። ያነሳነው ጥያቄ ምን ይላል? እንደው በዘመን ወደ ኋላ ተመለስ ብትባል ወደ የትኛው ዘመን ተመለሳለ? ለምን ይላል? እስቲ አጫው። በመጀመሪያ ሁሉንም አሁን የመረቁኝን ሁሉ በጣም አመሰግናለሁ። እጅ ጋር እኬ ቀደም እንደነገርኩ ፍሴ ኢትዮጵያዊነት ማለት ይሄ ነው መልካምነቱ። ካፋቸው የሚወጣው ቃል ራሱ እጅግ በጣም ውስጥን ነው ያለመለመው። የእውነት ደስ ብሎኛል። የተለየ ቀን ነው ለኔ ዛሬ ነው። በጣም ደስ ብሎኛል። እውነት በጣም አመሰግናችኋለሁ ሁላችሁም። አሜን ብያለሁ። ብዙ ጊዜ ነው አሜን ያልኩት። እና አሁንም ደግሜ አሜን ብያለሁ። አመሰግናለሁ። እሺ ለጥያቄያችን መልስ እንስጥስ። እኔ እንግዲህ ወደ ኋላ መመልከት ከቻልኩኝ ወይም ደግሞ ያንን ዘመን ማስታወስ ወይም በዛ ዘመን በኖርኩኝ ብዬ የማሰብበት ጊዜ የነ ክቡር ዶክተር አርቲስት ጥላሁን ዘመን ደስ ይለኛል። የነጋሽ ማሙድ ያ ዘመን ደስ ይለኛል። ምክንያቱም እኛ ወደ ዘፈን ዓለም ስንቀላቀል እንደነሱ በሀገር ፍቅር በብሔራዊ ቲያትር ብራስ ቲያትር ምናምን ታጅበን አይደለም የመጣ ነው። እኛ ኦልሬዲ እኔ ክፍለ ሀገር ልጅ ነኝ። ከክፍለ ሀገር መጣሁኝ አዲስ አበባ ውስጥ አንዳንድ የምሽት ክለቦች እዛ ውስጥ መስራት ጀመርኩኝ። ከዛ በኋላ ነው እንግዲህ ወደ አልበም የአልበም ህልም ስለነበረኝ አልበም ወደ መስራቱ ደረጃ ደረስኩኝ። ያው እንግዲህ እግዚአብሔር ፈቅዶ እዚህ ጋር መጥቻለሁኝ። ያ ዘመን ግን እነሱ የነበሩበት ጊዜ በጣም ብዙ ትምህርት የምትማርበት ብዙ የሰው ፍቅር የምታይበት ከብዙ አርቲስቶች ጋር ሀሳብ የምትለዋወጥበት የሀገር ፍቅር ስሜት የሚሰማ ዘመን ይመስለኛል። አልኖርኩበትም፣ ግን በጣም ሁሌ እመኘዋለሁ ዘፈናቸውን በሰማው ቁጥር ያሬዳዊ
ዜማ ነው ደስ የሚል በቃ ለውስጥ ትልቅ ስሜት የሚፈጥር ማለት ነው። ብዙዎቹ በሙሉ ብራንድ የሚሰሩ ናቸው። ኢትዮጵያዊ የሚሸት ዘፈን ነው የምሰማው። እንግዲህኛ የራሳችን የሆነ ቅኝት ያለን ህዝቦች ነን እና ኢትዮጵያዊነታችንን አጉልተን እንድናይ የሚያደርጉ ማዕዘ ዘፈኖች እና ብዙ ስራዎች ተሰርተዋል። በእነሱ ውስጥ ያ ዘመን ላይ ብንወር ደስ ይለኛል። ያን ዘመን ባየው በጣም ደስ ይለኛል። ያልከን ደግሞ በጣም ስለምወዳቸው ማለት ነው። አሁን እንግዲህ ክቡር ዶክተር ጥላሁን ገሰሰ እና ማህሙድ ሁሉም የሰሩበትን ዘመን ማየት ፈልጋለሁ ብለሃል። የምትናፍቅበትንም ነገር ነገረኝ። አሁን እንደዛ መስራት ይከብዳል ብለህ ታስባለህ? አይከብድም። እነሱ እንደሰሩት አሁን ባለው አይከብድም። ምን መሰለህ እንግዲህ ጄነሬሽን የዛኛው ጊዜ ላይ የነበረው ነገር ብቻ ይሄድ ብለህ ማለት አትችልም። ይሄም ሌላ ዘመን ነው፣ የኛም ዘመን ሌላ ነውና በራሳችን ዘመን የራሳችንን እኛን ደስ ሊለን የሚችለውን ነገር ወይም ደግሞ ከኛ ጋር ሊሄድ የሚችልን ነገር ማቅረብ አለብን ብዬ ስለማሰብ ነው እንደነሱ መስራት። እኛም የነሱ እኮ ኦልሬዲ በእነሱን የተቃኘ ነው፣ እነሱን እየሰማን ያደግ ነው። እኛም የምንሰራው ከአምስት ድምፅ ውጭ አይደለም፣ ያሌዳዊ የሆኑትን ዜማዎች ነው። እኔ በበኩሌ እንደዛ ነው የምሰራው፣ ሌሎችም የስራ ባልደረቦች እንደዛ ነው የሚሰሩት። ነገር ግን ዘመኑን እንዳመጣው ይሄ የምናያቸው ቴክኖሎጂ የፈጠረው አይነት ወይም ደግሞ የሌላ ዓለም ተጽዕኖዎች ምናምን አሉብን ዘመኖቻችን ውስጥ። ስለዚህ ያኛው ዘመን በጣም ይናፍቀኛል። ባየው ደስ ይለኝ ነበር ነው መጥ ጥሩ ሙዚቃ ጋብዘን እንመለሳለን። ከዛ በፊት የምትመልሰውን አንድ ጥያቄ ተመዛለ ማለት እሺ? እሺ ጥያቄ ቁጥር 5 ጥያቄ ቁጥር 5ን አስደምጠናችሁ እናልፍና ሙዚቃ እንጋብዛለን። እሺ ጥያቄ ቁጥር 5 እሺ በጣም ከባድ ጥያቄ ነው። እንግዲህ ከአካል ይላል ከሰውነት አካል እንደው ይሄ እንዲህ ባይሆን ኖሮ ብለ ተቆጭተህበት የምታውቀው ነገር ካለ እንደው እንዲህ ቢሆንልኝ ኖሮ እንደው አፍንጫዬ ሰልከክ ባለ ጆሮዬ እንደው ልጥፍ ባለ ወይ ጆሮዬ ትልቅ ቢሆን ምናምን ድንገትም ቢሆን የሆነ ቀን መስታወት ፊት ራስን ስትመለከት እንዲህ በሆነ የምትለው ነገር ካለ እሱን ትናገራለህ። ጥሩ ጥያቄ ነው አይደል? ስለዚህ ስንመለስ ከሙዚቃ ግብዣችን የዛሬው እንግዳችን ድምጻዊ ታምራት ደስታ ለዚህ ጥያቄ መልስ ይሰጣል። እንደው ከአካላዊ ገጽታይ ይሄኛው እንዲህ በሆነ ኖሮ ብለህ የተቆጨህበት የትኛው ነው የሚለውን ያካፍለናል ማለት ነው። ሙዚቃ እንጋብዛለን። ውድ አድማጮቻችን ከፋና ብሮድካስቲንግ ኮርፖሬት የሚተላለፍላችሁን ቅልቦች የተሰኘውን የሬዲዮ መዝናኛ ዝግጅታችንን ነው በማድመጥ ላይ የምትገኙት። የዛሬው እንግዳችን በመሆን እዚሁ አብሮን በመገኘት የእናንተን የአድማጮቹን ምርቃት እየተቀበለ ያለው እሱም በህይወት ውስጥ ቅን ያደረጉለትን ሰዎች እያመሰገነ የሚገኘው ድምጻዊ ታምራት ደስታ ነው። ታሜ እንዴት ነው? ምቾት እየተሰማ ነው እስካሁን? በደንብ በጣም እጅግ በጣም በመርቃት እንግዲህ ልብን እያለመለም ነው እንዴ? በጣም ብዙ ነገር ነው ያሳሰበኝ ያለ መርቃቶችን ራስ ወደ ዜማ ልቀይራቸው። በደንብ እንግዲህ ያን ካደረክ ደግሞ የበለጠ ሽልማት ነው የሚሆንላቸው መራቂዎቹ አይደል? አዎ በደንብ። እንግዲህ የኛም አላማ እንደዚህ እንድትደሰቱ ነው። በተለይም ታዋቂ ሰዎች፣ የኪነ ጥበብ ሰዎች በተለያዩ ቦታዎች ቀደም እንዳልከው ከመደነቅ ባለፈ ደግሞ ሲሰደቡ ሲተቹ እናያለን። በተለይ ፌስቡክ ላይ በጣም አስቸጋሪ ነገሮች በብዛት እየታዩ ነው። የኛ ፕሮግራም ላይ ደግሞ ቅልቦች የሬዲዮ ፕሮግራም የሚለው ላይ ምንም አይነት ስድቦች፣ ኔጌቲቭ ነገሮች ወይም ደግሞ የሰውን ልብ የሚያቆሽሹ ነገሮች አንቀባበልም ተባብለን ከአድማጮቻችን ጋር በተለይም ከፌስቡክ ቤተሰቦቻችን ጋር ተስማምተን ነው የፌስቡክ አድራሻ የከፈት ነው። ስለዚህ አሁንም እንዲሁ የሚጣፍጡ ምርቃቶች፣ የሚመሰገኑ ሰዎችን ብቻ የምናስተናግድበት መድረክ ነው ይሄ። ስለዚህ ስድድብ አናይም። እንደ ቀድሞ አይነት በትዳርም በልጅም ይባርክ የሚል ጥያቄ ወይም ምርቃት በብዛት ነው የሚመጣው።
በጣም ደስ ይላል። በጣም አስተማሪ የሆነ ፕሮግራም ነው። ብዙዎችን ወደ ተሻለ አስተሳሰብ የሚመራ ፕሮግራም ነው ብዬ ነው የማስበው። ይሄ ፕሮግራም በእውነት የትውልዱን አስተሳሰብ ራሱ ይለውጣል እና መሆን ያለብን እንደዚህ ነው። እንደዚህ ነው። ደስ ይላል ደግሞ። ደስ ይላል ደግሞ። የሚመረቀው ሰውዬ ብቻ እኮ አይደለም። አንተም ስትመረቅ ሰዎችን ፈገግ ብለህ ሰላም ስትል እንኳን ደስ ይላል። ለሰዎች ስትሰጥ ደስታው ለራስህ ነው። ሳይንቲስቶችም በጉዳዩ ላይ ምርምር ያደረጉ ሰዎችም የሚሉት ይህንን ነው። ጥቅሙ የጋራችን ነው። እንግዲህ ቀደም ሲል አንድ ጥያቄ አንስተን ነበር አይደል? እንደው ከአካል አንዱ ነገር እንደዚህ ቢሆን ኖሮ እንደው አፍንጫዬ ሰልከክ ባለ፣ አይኔ ቁልጭ ባለ፣ እንደው ጥርሴ በደንብ ክርክም ችርችም ባለ ምናምን የምትለው ነገር አለ? እኔ ገጥሞኝ ስለሚያ እኔ ግን አልልም። ለመሰለም እኔ ብዬ የማውቀው አንዴ ሰውነት የወፈረና ከመስኮት ጋር ሆኜ ስተናደድኩኝ እና በቃ ምን አለ አሁን ብዬ ደግሞ እንትን ስፖርት የምሰራበት ቦታ ጋር በጣም የሚያምር ሰውነት ያለው ስፖርተኛ እንትን ማሽን ላይ እየሮጠ ነው እንደዚህ ብያቃለ። ታዲያ ስዝ ቢሆን ያው እኮ መመኘት ነው። ግን አካል ያው ለምሳሌ ቁመት ያጠር ስላለ ወይም ስለረዘመ አፍንጫ ጎረድ ስላለ ቀጥ ስላለ እሱ የእግዚአብሔር የስራ ውጤት ስለሆነ እግዚአብሔር ሁላችንንም ውብ አድርጎ ነው የፈጠረን እና አንዳችን ከአንዳችን ጋር አንመሳሰልም። ያ ደግሞ በራሱ ውበት ነው። እና ይሄ አቋሜን ያለኝን ነገሬን እወደዋለሁ። ስለዚህ እንደው ይሄን ቦርጭ በጣፋ አሁን እየጠፋች ጠፍታለች። ቦርጬ በጠፋ ነው እንጂ እንደ ቁመቴ በረዘመ ብለህ አታውቅም። የእውነት አለልም። ለምሳሌ የሆነ የገባኝ ነገር አለ። እግዚአብሔር በሰራው አይሳሳትም። ትክክል። ሁላችንንም አሪፍ አድርገው ነው ይፈጠራል ሁላችንም። እና ባለን ነገር ደግሞ መኩራት መቻል አለብን። እና ይህንን አስተሳሰብ ወደ ሰው አይምሮ ውስጥ ራሱ አሁን ምሳሌ እኔ ይሄኛው ነገር በኖረኝ ብዬ ወይም ደግሞ በኖረክ ብዬ ጓደኛዬ ብዬ ላዳክሙ አልፈልግም። ምክንያቱም ያለው ነገር በራሱ እንትን እንዲሰማው በራሱ ፕራውድ እንዲያደርግ ነው መሆን ያለበት ብዬ ስለማስብ ማለት ነው። ትክክል። አንድ የኪነ ጥበብ ሰው ከዚህ በፊት እዚህ ገስት ዲጄ ፕሮግራምን ሳዘጋጅ አናግሪያት ነበር። ሀረጎይን አሰፋ ተወዳጇ ተዋናይት ማለት ነው። ውርድድ ያለች ነች እንደምታውቀው። እና ስለዚህ ጉዳይ አንስተን ስናወራ እግዚአብሔር አይሳሳትም አለችኝ። ልክ እንዳንተና እንደዚህ ጎራዳ ባሉን ኑሮ አላምርም ነበር እንዳለች ማለት ነው። ግን አንዳንዴ እንዲሁ ዝም ብለህ ረዣዥም ሰዎች መካከል ስታገኘው ራስህ እንዲሁም እንደነሱ ረዘም ብሞር ግን ያስጨንቁሃል አይደል? ካጠገብህ ይሄን ነገር ግን ከወንዶች ይልቅ ሴቶች ናቸው በብዛት የሚሉት። ሴቶች ናቸው ሴቶች ብዙ ጊዜ ሴቶች እህቶቻችን ያው እኔ እንደዚህ ቢሆን ቁመቴ እንዲህ ቢረዝም ይላሉ ብዬ አስባለሁ አይደል? እሺ መልካም። መስመር ላይ እንግዳ እናስገባ እና እንተዋወቅ እስኪ። ሄሎ ሄሎ ሄሎ። ጤና ይስጥልኝ። ሄሎ። ጤና ይስጥልኝ። ጤና ይስጥልኝ። ይሰማል? ይሰማኛል። እንደምን አለ? እግዚአብሔር ይመስገን። የት እንዳለ አውቀሃል? አሁን ያለኸው ሬዲዮ ላይ ነው። ከሬዲዮ ጣቢያ ነው የምንደውለው። ነው እንዴ? አዎ፣ ከሬዲዮ ጣቢያ ከፋና ኤፍኤም 98.1 ፋና ብሮድካስቲንግ ኮርፖሬት። አንድ እንግዳ ጋበዝን እና እዚህ አብሮን እየተጫወተ ነው እና እሱን ካላወራሁት ሞቼ ይገኛለሁ ብሎ ወደ አንተ ደውለናል። እሺ፣ እስቲ ተዋወቅ መጀመሪያ። ኦኬ። ቢኒ እንዴ ነህ? ታሚ ድምጼን አወቅኸዋል? እንዴ ነው? ሰላም ነው። እግዚአብሔር ይመስገን። እንደው ስልክህ ምናልባት ላይችል ይችላል ብዬ አስቤ ነበር። ማታ ስራ ካደርክ ቀኗ ኪዳነ ምህረት ነች። አሁን ራሱ ወደዛ እየወጣሁ ነው። በጣም ደስ ይላል። የእውነት ደስ ይላል። በጣም ደስ ይላል። እንግዲህ በጠዋት ወደ ቤተ ክርስቲያን እየሄድክ ጠዋት አይደለም ለነገሩ፣ ምሳ ሰዓት እየደረሰ ነው። ታሜን እያናገር ነው። እንግዲህ በህይወቴ ውስጥ ላመሰግናቸው የሚገቡ ሰዎች አሉ ብሎ ቀደም ሲልም አንድ ሰው አመስግኖ ነበር። አሁን ደግሞ ወደ አንተ ደወልን እና ምን ብታረግለት ነው ይሄ ሁሉ? በጣም በመከራ ነው ያገኘን ስልክ ሁሉ አስቸግሮን እና እስቲ ሚልህን እንስማና ከዛ እንጨዋወታለን። ጥቂት ደቂቃዎች ታገሰን።
ቢኒ ወይ ወይ እንግዲህ ያው በህይወቴ ውስጥ ብዙ ሰዎች ቢኖሩም ላንተ ያለኝ አክብሮትና ፍቅር የተለየ ነው። ማንም ሰው በዛ በውድቅ ተለሊት ባላየኝ ሰዓት መተ ጊዜን ሰውተ እስተመጨረሻው ድረስ ኦልሞስት ከእግዚአብሔር የተላከሰው ነው ማሰበው አንተ ነህ። ሆስፒታል ድረስ እንዲሄድ በዛ በገጠመኝ የመኪና አደጋ ጊዜ ትልቅ ነገር ያረከልኝ ትልቅ ባለውለታዬ ስለሆን ከበዚ ቅን ልቦች በሚል ሬዲዮ ፕሮግራም ላይ ላመሰግነ ስለፈለኩ ነው። በጣም ነው ማመሰግነው። ምክንያቱም የሰውነታችን መለኪያ እኮ ነው፣ ግዴታ ነው። አንተ የምትታወቅ ሰው ሆነ አይደለም ኖርማል ማንኛውም አይነት ሰው በአደጋ ጊዜ ቀድመንም ጊዜ ሰዎች ነን። እስቲ ወቅቱን አስታውሱኝ። ምንድነው እስቲ ታሜ ሳናወራው ነው ወደ ቢኒ ያለፍነውና ምንድነው የተፈጠረው? እኔ ሞር ባስታውሰው ጥሩ ነው። ቢኒ በወቅቱ ማታ ላይ ይሰራ ነበር። እኔ ደግሞ ከክፍለ ሀገር መጥቼ ወደ አዲስ አበባ ወደ መስቀል አደባባይ ጋር ስደርስ እዛ አካባቢ ላይ እንቅልፍ ስሜት ይሰማኝ ነበርና ይሄም ለነገር ከአስር አመት በፊት ነው። ከዛ ልክ ወደ ደንበል ህንጻ አካባቢ ስደርስ ኦሬዲ ተኝቻለሁ እና እየነዳው በ80 ምናምን እየሄድኩ ነው። እና እዛ ቦታ ላይ ከባድ አደጋ ነበር የደረሰው። እንግዲህ ቅድም ከነገርኩ ከሲስተር ዘይነብ ታሪክ ሁለተኛው በህይወት እግዚአብሔር ያተረፈኝ ጊዜ ነው። እና እዛ ቦታ ላይ ተጋጨሁኝ። ከባድ አደጋ ስለነበረ ማንም ሰው እኔ ለመቶ ሁሉም ሰው ተሰብስቦ ያያል፣ ግን ከመኪና ውስጥ ሊያወጣኝ የሞከረ ሰው አልነበረም። እና እዛ ቦታ ላይ የነበሩ ሰዎች ሁሉም ቢኒ መጣና በሩን እንደዚህ እንትን ብሎት ነው፣ በሩ ተጣቆ ነበር፣ አንስቶት ከውስጥ አወጣኝ። ከሁሉም በላይ ደግሞ በጣም የሚገርመው ነገር አትተዋወቁም ነበር ያለው ቢኒ ያቀኛል። እንግዲህ እንዳሁኑ እንደዚህ ጠበቅ ያለ ነገር የለንም። እንደዚህ እግዚአብሔር የሚወደውን ሰዎች በየቦታው ያዘጋጅልን ይለ በቃ ከነሱ መካከል አንዱ ቢኒ ነው። እኔ ማሙሽ ነው ማለት ያው በሁለቱም መጠቀም ይችላል አይደል? በጣም በሚገባ ይሰማው ነው። እና እሱ እንዴት ቆማችሁ ታያላችሁ ሰው አይደል እንዴ እንትን ያለው ብሎ በሩን ገንጥሎት አወጣኝ። ሸሚዙን ሹራብ ያረጉን ሹራብ ቀዶ እዚህ የደማብኝ ቦታ ላይ አሰረልኝ ማለት ነው። ከዛ በኋላ እሱ እቃዎች እዛ ውስጥ የነበሩትን ብዙ ንብረቶች ነበሩ፣ ሁሉንም ንብረት አውጥቶ ሆስፒታል ከሄድም በኋላ ልክ እኔ ወደ ራሴ ተመልሼ ወደ ቤት ስገባ ያሉትን ንብረቶች እንዳለ ሁሉንም አስረከበኝ። እና ስለዚህ በጣም ልዩ ሰው ነው እና አመሰግናለሁ ቢኒ። ወይ ወይ በጣም የሚገርም ታሪክ ነው እየነገረን ያለው ታም። ለመጀመሪያ ጊዜ መስለኛል ይሄንን ጉዳይ ሲያመሰግን። መልካም ነገር ያው ከልብ አይጠፋም እንግዲህ ልብ ውስጥ አለ። እንግዲህ የምትጠያየቁ ወዳጆችም ሆናችኋል ከዛ በኋላ እውነት ነው። ሆኖም ግን ያረከው ነገር ትልቅ ነው። በተለይ እንደዚህ አይነት ነገር ላይ በርካታ ኢትዮጵያውያን ቅኖች ነን። በዚህ አይነት ነገር ብዙ አንታማም። የሆነ አደጋ ሲደርስ ሰዎችን መርዳት ላይ ብዙ ችግር የለብንም። እና ያረከው ነገር እስካሁን ልቤ ውስጥ አለ ይላል። እንግዲህ በዚህ አጋጣሚ እንደው የዛሬው አጋራችን አበሻ ቢራ ነው። አበሻ ቢራ ለነዚህ ለደጋግ ሰዎች ይሰጥልኝ ብሎ ያዘጋጀው የደጉ አበሻ ሰዓት አለ። የእጅ ሰዓት፣ ባለ ግርማ ሞገስ ሰዓት፣ ቆንጆ ሰዓት ነው። ታሚያይቶታል። እንግዲህ ይህንን ሰዓት ላንተ እንዲደርስ ታሜ መርጧል ማለት ነው። ይህንን ሰዓት እጅ ላይ አድርገህ በምትዘዋወርበት ሰዓት ሁሉ ያረከውን ደግነት ያስታውሳል ለሌሎችም እንድታደርግ እንድትበረታ ያደርጋል ብለን ነው የምናስበው። በጣም እጅግ አመሰግናለሁ። እሺ፣ የምትለን ነገር ከሌለ እንሰነባበታለን። በጣም ነው የማመሰግነው። አይ እዚህ ጋር የምለው ነገር ምንድን ነው፣ ታሚ በጣም መልካም ሰው ነው፣ ቁም ነገረኛ ሰው ነው። ምክንያቱም ሁል ጊዜ ነው እንገናኛለን። እኔ ባርና ሪስቶራንት አለኝ እና ይመጣልን እና ሁልጊዜ መጥቶ ሁሌ ለምስጋና ሁሌ የማይሰለቸው ሰው ነው። አብሮት ለመጣው ሰው ሁሉ ምናምንና አንዳንድ ጊዜ
መልካም ነገር እንድታደርግ ሁሉ የሚያበረታታ ሰው ነው። ገባህ አይደል? አንዴ መልካም ነገር አርገለት ሰው ምላሽና አታገኝም። ግን አንተ ለሰው አለ ምላሽ ለማግኘት አለ እግዚአብሔር ለምን ታረጋውና ግን ያበረታታል። ገባህ? ሁሉ ግዜ በመጣቁት ታያነሰው አያልፍም እና መልካም ሰው ነው ሱራሱ። እሺ እሺ፣ እናመሰግናለን ቢኒ። በደግነትህ ቀጥል፣ እግዚአብሔር ይባርክ። ወደ ቤተክርስቲያን እየሄድክ ነው እንግዲህ ዛሬ። አዎ ይሄ ነው ለዛው ወደም እንትና ያልኳቸው። አዎ እንግዲህ ስለ አመሰገነ ለሱም ጸልይለት እንግዲህ ቤተክርስቲያን። አዎ በሚገባ በሚገባ። እሺ ቢኒ፣ እሺ፣ እናመሰግናለን። እግዚአብሔር ያክብርልን። እሺ እሺ። ኦ በጣም የሚገርም ነገር ነው ያጫወታችሁ። ያችን አጋጣሚ አስታውሰናል። ስለዚህ ምርቃቶች የቀሩትን ጥቂቶቹን ብቻ ሰዓታችን ስለገፋ እንሰነባበታለን። ሰዓታችን ስለገፋ እንግዲህ ሁለቱን ብቻ እንጨምርለትና ይምረጥሱ። እሺ፣ አቡ ነጋሽ እንደዚህ ይላል፣ እኛንም አብሮ የሚያመሰግን ግጥም ነገር ነች። ቅን ልቦች ቅን ልቦች፣ ድንቅ ነው ስራችሁ፣ የልቤን ፍላጎት ነው የፈጸማችሁ፣ ቅንና ቅን ሰዎች እያገናኛችሁ፣ በርቱና ቀጥሉ በበጎ ስራችሁ፣ ታሜን መርቁልኝ እውነት ከልባችሁ፣ እድሜን እድሜ ላይ ይጨምርልህ ብላችሁ፣ እኔ ያላልኩትንም በሉ ጨምራችሁ፣ እንግዲህ ጠንክሩ አለው ከጎናችሁ ይላል አብዱ ነጋሽ። ሌላኛው ሁለተኛው ደግሞ አብዱ ሙሳ ይሰኛል ይሄንኛው። ታሜ ሀጃ ይውጣ የሰው መውደድ ይስጥ፣ ህፃን አይጥላ የሚሞት አይርገምህ፣ ከቤት ቪላውን ከመኪና ኮብራውን ከጭቃው ንቅል እፎቁ ስቅል ያርግህ፣ የማር አረንቃው የቅቤ ጭቃው አንተ ቤት ይገኝ ይላል። እነኚህ ናቸው። እሺ ታሚ፣ በርካታ ናቸው እንግዲህ እየተመላለሱ የቻሉትን እያቀረቡ ነው። ሌሎችም ይኖራሉ እንግዲህ፣ እናደርሳለን ወደ አንተ። ለማንኛውም ግን ልንሰነባበት ስለሆነ አንዱን ምረጥና እስቲ ለየትኛው ሽልማቱን እናድርስል? ባለግዕዙ ነው። ባለግዕዙ ደስ ብሎኛል። አይን ያላየውን ብለሽ ያልሽው። አዎ አይን ያላየውን ጆሮ ያልሰማውን። እሺ፣ ስለዚህ ምርቃት የዛሬው የተመረጠው በታምራት ደስታ ለሁሉም፣ ቅድምም ብላል፣ አሜን አሜን ብላል። ሁሉንም በዚህ አጋጣሚ ሁሉንም እጅግ አድርጌ ነው የማመሰግነው። ለሁላችሁም አሜን ብያለሁኝ። እግዚአብሔር ያክብርልኝ። እንግዲህ እወዳችኋለሁ። እሺ ታሜ፣ አብረህን ስለቆየ በጣም እናመሰግናለን። አጋራችን ሀበሻ ቢራ ያዘጋጀውን የደጋግ ሀበሾች ሰዓትን ባለ ግርማ ሞገሱን ባለ ትራሱን ሰዓት ላመሰገንከው ለቢንያምም እናደርሳለን። እንዲሁም ለመረጥከው ለአድማጫችን ምርቃት ላደረሰን ለአድማጫችንም ለሁለቱም እናደርሳለን። ይኸው ደግሞ ለአንተም እንግዲህ እጅ ሰዓት አስራ አይቻለኝ። ስለዚህ መቀየሪያ ይሆናል ሀበሻ ቢራ። ስለ ደግነት አውርቷል። ዞሮ ዞሮ ሰውን ማመስገንም እኮ ቅንነት ነው። ሰዎች ይደረግልናል፣ ግን አድፍጠን ዝም እንላለን። ስለዚህ አንተም ማመስገንህ በራሱ ላመስግን ብለህ መገኘትህም እዚህ በራሱ ቅንነትን ያሳያል። እናመሰግናለን። የተወደዳችሁ አድማጮቻችን ሀበሻ ቢራ የአጋራችንን መልእክት ሰምተን በዛው እንሰነባበታለን። እስካሁን አብራችሁን ስለቆያችሁ በእጅጉ እናመሰግናለን። ቀጣዩ ሮብ ዕለት እንገናኛለን። ከ9 እስከ 11 ሰዓት አብረናችሁ እንቆያለን። በቀጣዩ ሳምንት ቅዳሜ ደግሞ ስንገናኝ ሌላ ተወዳጅ የኪነ ጥበብ ሙያተኛ ወይንም ደግሞ አትሌት እንዲሁ እንደ ምርጫችን ፈልገን እናመጣለን።